ጥልን አድማጮቻችን፣ ዛሬ ዲሴምበር 3 2016 ዓ.ም ከአቶ ይኸነው አለሙ ጋር በአራት የተለያዩ ጽሁፎች ወይም አርቲክሎች ላይ ውይይት እናደርጋለን። ከአርቲክሎቹ መካከል አንደኛው አርቲክል በደል ይረሳል ወይስ ይለመዳል የሚለው ራሳቸው የጻፉት አርቲክል ነው። ሁለተኛው አርቲክል አቶ ገብረ መድን ስለ ወልቃይት ጸገዴ በቅርብ የጻፉት አርቲክል ነው። ሶስተኛው ቪዲዮ ነው። የወልቃይት ሕዝብ የማንነት ጥያቄ ለኢትዮጵያ መንግስት ያቀረበበትን ቪዲዮ ላይ ነው የምንወያየው። አራተኛው አርበኛ ጌትነት አናገው በእንግሊዘኛ ስለጻፈው ስለ አማራ ሕዝብ ሆሎኮስት ስለሚለው አርቲክል እንወያያለን። ተከታተሉ። ጤና ይስጥልን አቶ ይኸነው አለሙ፣ ይሰማሃል? ይሰማኛል። ጤና ይስጥልኝ ሽፈራው፣ እንደምን አለ? እግዚአብሔር ይመስገን። ለመወያየት ፈቃደኛ በመሆን በጣም አመሰግናለሁ። እስኪ በመጀመሪያ በአንተ አርቲክል እንጀምር። በደል ይረሳል ወይስ ይለመዳል? ምንድን ነው ይዘቱ? ይሄ እንዴት ነው መሰለህ፣ ከሶስት አመት በፊት ነው የተጻፈው። በወቅቱ በየሳምንቱ አንዳንድ አርቲክል ጽፍ ነበረ እና የተደረጉትን ነገሮች በጊዜው የተደረጉ ነገሮችን ወያኔ እያደረጋቸው ያላቸው የህዝቡን እንቅስቃሴ እንዲህን የመሳሰሉትን ነገሮች ጽፍ ነበረ እና በዚያ ሰዓት አዜብ መስፍን በብዙ መልኩ እንደምንቀጣቸው እንደምናውቀው የቢዝነስ ኢምፓየር ኦልሞስት ሊደር ነበረች እና ብዙ ነገር ታደርግ ስለነበረ ከዛም በተጨማሪ ይችው አዜብ መስፍን የወልቃይት ጸገዴ ልጅ ናት የሚባለም ኢንፎርሜሽን ስለነበረኝ፣ በእርግጥም የዛ አካባቢ ልጅ ነች። በቃ የሆነ ነገር ትዝ አለኝ። ማለት አንደኛ ነገር እየተሰራ ያለው በደል ይሄ የምንረሳው እንዳልሆነ ለማሳየት ፈለኩኝ። ሁለተኛ ነገር ደግሞ ይቺ ሰው የዛ አካባቢ ተወላጅ ሆና በዛ አካባቢ ሮጣ ያደገች በዛ አካባቢ ማህበረሰብ ታንጻ ያደገች የዛን አካባቢ ውሃ የጠጣች አፈር ውሃ ተራጭታ አፈር አውቅታ ያደገች ልጅ ነች። ግን ደግሞ ተመልሳ የራሷን ማህበረሰብ በዛ መልኩ ዘር እንኳን እንዳይተርፍ አድርጎ ለማጥፋት ሙከራ ማድረጓን ሳይ በቃ አንድ ታላቅ መጽሐፍ ቅዱስ ላይ ማስታወሰው አንድ ታሪክ ትዛለኝ እና ከዛ ጋር ነው አገናኝች ለማሳየት። ታሪኩ ምንድን ነው? እንዴት ሳገናኘ እዛ ላይ እንግዲህ አስቴር የምትባል ወይም ደግሞ ባነብልሽ ይሻላል ይመስለኛል። ትንሽ አንድ ሁለት ሶስት መስመር ቶሎ ሰዓት እዛ ላይ ምን መሰለ የሚለው በመጽሐፈ አስቴር ምዕራፍ 4 ቁጥር 13 እስከ 14 ላይ ምን ይላል መሰለ፣ መርዶክዮስ አትራቲዮስን ሄድና ለአስቴር እንዲህ በላት አለው ይላል፣ አንቺ በንጉስ ቤት ስለሆን ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስብ። በዚህ ጊዜ ቸል ለምትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ያለው ጊዜ እንደሆነ ማን ያውቃል የሚል ጽሁፍ አለ። ዛሬ እንግዲህ በትክክል አንብቤው ከሆነ ይሄ መርዶክዮስ ነው እንደዛ የሚላል። ይቺ ሰው የእነሱ ዘር እንደሆነች ያውቃሉ። አስቴር የንጉሱ ሚስት ነች፣ ግን ደግሞ እስራኤላዊ ነች እና በእስራኤላዊ ላይ የሞት ትእዛዝ ወጣ። ይሄኔ ነው እንግዲህ አንቺ የኛ ነሽ፣ እኛ ዘመዶችሽ ሞተን አንቺ ስትኖሪ ምንድን ነው ልታገኝች? ምናልባት ለእኛ መዳን ከሌላ ቦታ ሊመጣልን ይችላል፣ አንቺ ግን በጸጸት ትሞቻለሽ ነው የሚላት ሰው። ይህን ነው ያየሁት። ግን እሷ አደረገችው። ታሪኩን እዛ ጋ መሄድ ስላልፈለኩኝ ነው ያሳጥረው። እሷ ንጉሱን አሳምና ብዙ ታሪኮች ሰርታ ህዝቧን አዳነች ነው። እቺ ግን አዜብ መስፍን የዛ አካባቢ ተወላጅ ናት። በማዳን ፈንታ ብዙ ተንኮል እየሰራች ብዙ ነገር እያደረግ ህዝቧን እያስጨረሰች አለ። ጀስት
ተቃራኒዎች ናቸው። መንግስት የአስቴር ተቃራኒ ናት። የአስቴር ተቃራኒ እሱ ነው ማሳየት የፈለግኩት። ንግስት አስቴር ህዝቧን አዳነች፣ ዘመዶቿን አዳነች። እቺ ግን በንግስና ቦታ የተቀመጠች ቦታው ያላት አስቴር ኃይሉ ያላት አቅሙ ያላት ግን ህዝቦቿን በዛ መልኩ አስጨፈጨ ዘመዶቿን አስጨፈጭ። አንዳንድ እንዴት መሰለ ሰዎች ቦታ ያገኙና ሳይጠቀሙበት ይቀራሉ። ይገርማል። ትክክል። አንዳንድ ሰዎች አገር ሊያገለግል ወገን ሊረዳ ብዙ ተአምር ሊሰሩ የሚያስችላቸው ሀብት፣ እውቀት፣ ፖዚሽን፣ ይሄ ስልጣን ኖራቸውና አይጠቀሙበትም። እንዲሁም በተቃራኒ ይጠቀሙታል። እንግዲህ አዜብ ከነኝ ሰዎች አንዱ አለች። ያንን ነው ማሳየት ይፈለጉ። በጣም ጥሩ። ኦኬ፣ የወልቃይቱ ህዝብ ስላስጨፈጨፈች ማለት ነው። በጣም ጥሩ። እናመሰግናለን። በጣም አመሰግናለሁ አቶ ይሄነው አለሙ። አሁን ሁለተኛው የምንነጋገርበት አርቲክል ደግሞ አቶ ገብረ መድን የጻፈው አርቲክል ነው። በሰሜን በጌምድር፣ ጎንደር፣ ወልቃይት፣ ጸገዴ፣ ጸለምት በአማራው ላይ ተስፋፊው ትሃት ህወሓት የፈጸመው የዘር ማጽዳት ወንጀል ነው የሚለው ርዕሱ። እስኪ እንዴት አየው ይሄን አርቲክል? እንዴት ነው እቅዱ? ምን ይመስላል? አዎ ይሄ ምንድን ነው? አቶ ገብረ መድን መቼስ ምን በምን መልኩ ላመሰግናቸው እንደምችል አላውቅም። ትልቅ ሰው ናቸው። እኛ ያን የገና ተማሪዎች እያለን በወያኔ አስቸጋሪ ገዳይ መሆን አምነው ገቡ ለመንግስት ሊሰጡ ተብሎ ከማውቃቸው ጊዜ ጀምሮ ይኸው እስካሁን ድረስ ባሉበት ቦታ ቆመው ያሉ በትክክል እውነትን እየተናገሩ ያሉ ሰው ናቸው። ታንኪዩ ማለት ብቻውን አመሰግናለሁ ማለት ብቻውን በቂ አይመስል ይቀን ትንሽ ይሆንብኛል፣ ግን ትልቅ ሰው ናቸው። በጣም አመሰግናቸው ናቸው። እና ምንድን ነው ባጭሩ እሳቸው እንግዲህ እሳቸው አዜብ መስፍን የንግስት አስቴር ተቃራኒ እንደሆነች ሁሉ አቶ ገብረ መድን ደግሞ የአቦይ ስብሐት ተቃራኒ መሆናቸው ነው ማለት ነው። በትክክል ጥሩ ገልጸዋል፣ ጥሩ ገልጸዋል። ሽፈራ እንደዛ ያስችጋት እና ምንድን ነው እሳቸው አንደኛ ነገር በወቅቱ አብረው ስለነበሩ ምን ያ ግሩፕ ያ ገዳይ ግሩፕ አጥፊ ግሩፕ ምን እንደሚያስብ አብረው ቁጭ ብለው ያዩት ነገር ሲፈጸም ያ ሁሉ በደል የፈጸመው በደል ሲፈጸም ገና ቢላው ሲሳ ሀሳቡ ሲጠነሰስ ነገሮች ሲስተካከሉ ቁጭ ብለው የሰሙ ያዩ ሰው ናቸው። ምን ይላሉ ፈረንጆች? ፍሮም ዘ ሆርስስ ማውዝ ይላል። በትክክል ከትክክለኛው ሰው የሰማ ነው ማለት ከአቶ ገብረ መድን የሰማ ነው። የሆነውም ያው ነው፣ በቃ ያው ነው የተፈጸመው። ገና ወያኔ ራሱን ህወሓት ብሎ 1967 ላይ ከመምጣቱ በፊት አማራ የሚባል ዘር የትግራይ ጠላት፣ የትግራይ ህዝብ ጠላት፣ የትግራይ ህዝብ ደመኛ ብሎ ፈርጆ መጥፋት አለበት ብሎ የተነሳ ሲቀጥል እነኛ አሁን የጠራቸው ኤሪያዎች እነ ወልቃይት፣ ጸገዴ፣ ጸለም፣ እነ ሁመራ እነኚህ ቦታዎች ደግሞ የመስፋፋት ህልሙን የመጀመሪያ እርምጃ አድርጎ የወሰዳቸው ናቸው። ይሄ እንግዲህ ከነዚህ ከጎንደር ከወሎም አሉ የተወሰኑ ኤሪያዎች ደግሞ ከወሎ አሉ እነ አላማጣ፣ እነ ኦረም እነኚህን የመሳሰሉትን ደግሞ ከወሎ አድርጎ የመስፋፋት ህልሙን ለመተግበር የተንቀሳቀሰባቸው ኤሪያዎች። አዎ፣ እዚህ ላይ ግን አማራ ጠላት ነው ብሎ ሲነሳ ለህዝቡ ስብከት ሲጀምር አቶ ገብረ መድን ጨምሮ በርካታ የትግራይ ህዝብ ውሸት ነው ብሎ ተከራክሮታል። በትክክል የተከራከሩትን ደግሞ ደምስሰዋቸዋል። በትክክል እኔ እንደ ወደ ነጥቡ ምናልባት ጊዜ ከሌለ በሚል ወደ ነጥቡ ለመምጣት ነው እንጂ በትክክል ሁሉ ለወያኔ ቢሆን አርጋ ባርጋ ሆንለት። ምክንያቱም የትግራይ ህዝብ የአማራ ህዝብ ወንድሜና እህቴ ብሎ ነው እነሱ ግን እንደዛ ብሎ የተከራከራቸውን ህዝብ በሙሉ የራሳቸውን ህዝብ ትግሬዎቹን በሙሉ ሰገዱ፣ ገደሏቸው። ከዛ በኋላ ያሰቡትን ሀሳብ ይዘው መጡ፣ ካርታ ሰሩ። ካርታው በአቶ አርከበን የተሰራው ነው የሚለው በትክክል ብዙ እናርከባሉ ብዙዎችን ሰዎች ይጠቅሳሉ። በትክክል በዋናነት እነ አቶ አርከበን እና እነ አቦይ ፀሐይ እና አቦይ ስብሐትን ይበሉ እንጂ ብዙ ሰዎች ይጠቅሳሉ። ምናልባት አሁን በስደት ያሉ የተወሰኑ ሰዎችን አብሮ ይጠቅሳሉ። ሰው እኔ ዛው ዲቴሉ ስላለመግባት ስለፈጠ ትክክል ነው። እንደዛ እየጠቅሳሉ
ካርቶ ተሰራ። የካርቶ ዓላማ ታላቂቷን ትግራይ ከሱዳን ጋር በትክክል ማገናኘት ነው። ማገናኘት ከሱዳን ጋር ከሱዳን ጋር ማገናኘት ማገናኘት፣ ወደ ሱዳን ፖርት መቅረብ ነው። ይሄን ለማድረግ ይሄ ወልቃይት ጠገዴ የተባለውን የሰሜን ጎንደር ጠቅላይ ግዛት መወሰድ አለበት። ያን መሬት ለመውሰድ ህዝቡ መጥፋት አለበት፣ መደምሰስ አለበት። ልክ ነው የምልህ። እዛ ቦታ ላይ አማራው ነው ያለ፣ የወልቃይት ህዝብ ነው ያለ፣ የጠገዴ ህዝብ ነው ያለ፣ የሆመራ ህዝብ ነው ያለ። ያ ቦታ ፈርታይል ላንድ ነው። ይሄ በጣም የዳበረ መሬት ነው፣ ብዙ ነገር ማድረግ የሚችል መሬት ነው። ስለዚህ እሱን መውሰድ አለባት። ሲወስዱ ሁለት ነገሮች ናቸው ሊሆን የሚችሉ። አንደኛ አይዘር የዛ አካባቢ ህዝብ ትግራይ ነኝ ብሎ መቀበል መቻል አለ። ይህ ካልሆነ ደግሞ ያ ቦታ የትግራይ ስለሆነ ቦታውን መለቀቅ ይችላል። ይሄ ነው። አለቅም ካለ ደግሞ አሁን ቀጥለን የምንመጣበት ነገር ይሆናል። እንግዲህ ከዚህ ከሁለቱ አንዱ ሊመርጥ ነው የተደረገው። እነ የዛ አካባቢ ተወላጅ የሆኑ እነ ማን ዘለለው መኮንን ዘለለው ነው የሚባሉ ሰውዬ ልከውሉ አስጠይቀዋል። የራሳቸው ታጋይ የነበሩ ነው በወቅቱ እነዚህ ሰዎች ሁሉ ልከው አስጠይቀዋል። ይህ ምርጫ ሁለት ነገር ነው። አይዘር ትግሬ ትሆናላችሁ፣ ትግሬ ነን ብላችሁ እዚሁ ሁናችሁ ትኖራላችሁ፣ ካልሆነ ደግሞ ቦታውን ትለቃላችሁ። ምክንያቱም ቦታው የትግራይ ነው። እንግዲህ ይሄ ምንድን ነው? ትግራይን በማስፋፋት አማራውን አንደኛ ነገር አማራውን መጉዳት ይቻላል። በሁለተኛ ነገር የራሳቸውን ድንበር አስተው ከሱዳን ጋር መገናኘት ይቻላል። በሶስተኛ ደረጃ ማንም ሰው ያላስተዋለው አማራውን ክልል አጥረው ነው የሚሉት። ከምንም ግንኙነት አይኖረውም ማለት የአማራው ክልል የሚባለው እና እንዲህ አይነት ነገሮችን ቀድመው አስበውበት በተንኮ ተዘጋጅተው ያሰቡበትና የመጡበት ሁኔታ ነው ያለ። ያው በጣም ለም መሬት ነው፣ ከሱዳን ጋር የሚያገናኝ ነው። አሁንም እንደተናገረው ከሆነ ሰሊጥ ለእስራኤል፣ ለሱዳን፣ ለቻይና በዛ በሱዳን ፖርት በኩል በትክክል እየተላከለት ነው። በፕላኑ መሰረት ተፈጽሟል ማለት ነው። ወደ 1 ሚሊዮን ህዝብ ሰፍሮበታል። እሺ፣ ከዛ በፊት የተግባር እቅድ አውጥተው ወደ ወረራ ገቡ፣ የማጽዳት ዘመቻ ገቡ፣ በተለያየ የጦር መሪዎች ገቡ። ፈቃደኛ ሆነው ፈቃደኛ ሆነ ፈቃደኛ ያልሆነው ቤት እየዘጉ አቃጠሏቸው ይላል። አቃጠሉ፣ ጨፈጨፉ። በቃ ይሄ ነው ቅድም ያልኩ ምርጫ ነው የሆነው። ትግራይን ካሉ ይገባሉ፣ ይኖራሉ። ትግራይን አይደለንም ካሉ ከሀገሩ ይለቃሉ። እምቢ ካለ ይጨፈጨፋል፣ ይገደላል። ሌላም ነገር አለ፣ ሌሎችም ነገሮች ተፈጽመዋል እዛ አካባቢ ላይ። ከዚህ በፊት እንዲሁም በዜና ይወጣ ነበር። በተለይ ብዙውን ህዝብ ጨፈጨፉ። ያመኑትን ብቻ ነው የተወሰኑትን ለራሳቸው ወንዶች ማጋባት ጀመሩ። ከፊሎቹን የሚሰደዱትንም እንዳይወልዱ እያመከኑ ማባረር ፈለግ ጀመሩ። ወንዶቻቸውን ጨፈጨፉ። ብዙ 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 ግፍ ተሰርቷል። እዛ አካባቢ በዓለም ዙሪያ አሉ ብዙ የወልቃይት ጠገዴ የጸለምት አካባቢ ሰዎች ይህንን ግፍ በአይናቸው ያዩት ይናገራሉ። ብዙ ጊዜ ይቀርቧል በዜና ያንን አደረጉ። አካባቢውን አጸዱ። ከዛ በኋላ የራሳቸውን 1 ሚሊዮን በላይ ህዝብ አምጥተው አሰፈሩ ማለት ነው። 1 ሚሊዮን ህዝብ አምጥተው አሰፈሩ። በአሁኑ ሰዓት እነሱ እስራኤላውያን ተብለው ይጠራሉ። እዛ አካባቢ የቀን ሰራተኛ የሆኑት ደግሞ አማራዎች ደግሞ ፓለስታይናውያን ተብለው ይጠራሉ ይላል ሌላኛው ጽሑፍ ላይ። የባንክ ብድር ተመቻቸላቸው፣ ሰፋፊ መሬት ተሰጣቸው፣ የእርሻ ሁኔታ ተመቻቸላቸው እንዲያመርቱ ሁሉ ነገር ተመቻቸ። ከፍተኛ ምርት ማምረት ጀመሩ። ይህ ምርት በፖርት ሱዳን እያደረገ ወደ እስራኤል እና ወደ መሳሰሉ ፖርት ሱዳን እና ወደዛ ይሸጋገር። ባለመብቱ ባለመሬቱ ከዘር ከማንዝሩ ጀምሮ ሀብቱ የነበረው ባለ ሀብት የነበረው ደግሞ የእነኚህ ሰዎች አራሽ የእነኚህ ሰዎች አሽከር ባሪያ ሆኖ ተቀመጠ። ጽሁፉ ላይ እንደምንመለከተው በእስራኤል እና በፍልስጤም አድርጎ ነው እሱኛው የአቶ ጌትነት ጽሁፍ ላይ ነው። እንግሊዝኛው በተለይ እንግሊዝኛው ላይ ነው። አሁን የአቶ ገብረ መድን ላይ ነው ያለ ነው። እና አቶ ገብረ መድን የሚያጠቃልለው ይህንን ተቃውመው ነው እሳቸው የወጡ። ህወሓት ግን ገፋበት፣ ሰዎችን እየጨፈጨፈ ቤት ዘግቶ እያቃጠለ ንብረታቸውን ዶሮ ሳይቀር ለህወሓት ሰራዊት እየሰጠ ቀለብ አደረገው ይላል። ይህንን ያደረገው እና የዘር ማጽዳት እንዳለ ጨፈጨፈ፣ አባረረ፣ የሚያባረረውን አባረረ፣ የሚጨፈጭፈውን ጨፈጨፈ። የሚዘጋባቸውን በጣም ይገርማል። በተወሰነ
ሰዎች ኢቭን ቆልፈው ሁሉ በረሃብ እንደገደሏቸው አውቃለሁ። በረሃብ ገደሏቸው። በጣም ቀድመው ይናገሩ የነበሩትን ሰዎች በረሃብ ፈጇቸው፣ ቆልፈው አንድ ቦታ ላይ ወስደው ቆልፈባቸው በረሃብ ጫሩ። በጣም የሚዘገንን ስራ እየተሰራ በተለይ በወልቃይትና በዛ ህዝብ እና እንደዚህ አድርጎ እንግዲህ በአደባባይ ህዝብ ጨፍጭፎ ወያኔ እንደገና ደግሞ ለብሔሮች ነጻነት የመጣው ቋንቋን ማስከብር፣ ባህል ማስከብር፣ የብሔሮች መብት ማስከብር ነኝ እያለ መመሪያ ይሰጣል። እንዴት መሰለሽ ፈራው፣ እሱማ ሽፋን ነው ገብቷል። ጀስት ቀበሮዎች፣ ተኩላዎች የበግ ለምድ ለብሰው መጡ እንደምንልና እንደምናወራው እነሱ ያንን ይለሃል። የሚደረገው ከስር ያለው ነገር ትክክል አይደለም። ህጉ ቢሰራ ኑሮ እኮ ምናልባት ወደኋላ ልመጣበት ይችላል። አወጣ ነው የሚሉት ህግ እኮ ቢሰራ ኑሮ ለምንድነው የወልቃይት ጸገዴ ህዝብ እኮ አማራ ነኝ እያለ ልናይፈቅድለት በኋላ ላይ ልንመጣበት እንችላለን። ለነገር በጣም ጥሩ እንግዲህ እዚህ ጋር አይሰራም። የተሳተፉትን ባለስልጣኖች የዚህ ዘር መጨፍጨፍ ላይ ዘርዝረዋቸዋል፣ በሙሉ ዘርዝረዋቸው። ኢቭን በአሁኑ ሰዓት ስልጣን ላይ ያሉ የሞቱ እዚህ እኛ ጋር አሁን እንደው ጥሩ ይሁን አሁን አላውቅም፣ ስማቸውን መጥቀስ እዚህ ስደት ላይ ያሉ ሰዎች ሁሉ በዚህ ሁኔታ ላይ እንደነበሩበት ነው። ይህም ጽሁፍ ሁሉም ያውቀዋል፣ ሁሉም ጋር ሁሉም እጅ ያለ ይመስለኛል። አዎ እንግዲህ ይህንን ካደረጉ በኋላ አዲስ አበባን ሲቆጣጠሩ ኢቭን የአሰብን ወደብ አንፈልግም አሉ ይመስለኛል። እንግዲህ እሱ ደግሞ በጣም የሚያስደንቀው ፓራዶክስ ነው። በጣም ይደንቃል። ጽሁፍ ላይ እንደተገለጠው የእንግሊዝና የአሜሪካ መንግስት በወቅት ውይይቱ ላይ አብረው ቀደም ተዋና የነበሩት የአሰብ ፖርት ኢቭን የኤርትራ መንግስት ነው። የኤርትራ መንግስት ሳይቀር የአሰብ ፖርት የኢትዮጵያ እንደሆነ ኦልሬዲ በትምምን ድርሷ ጥያቄ ውስጥ የሚሄድ ቶርት ነው አለ ኦልሞስት። ከዛ በኋላ እነኚሁ ናቸው፣ እነኚሁ ሰይጣኖች ነው። አንፈልግም ብለው እንደምታ ከፖርቱ ከወደብ ውጭ አደረጉ። በጣም ጥሩ። ኢትዮጵያውያን ነን ይለሃል፣ ኢትዮጵያውያን ይላሉ። ከባድ ነው የሚያደርጉት ያለ እንግዲህ ይሄ የለመደባቸው ዘር ማጥፋት እዚህም አርቲክሉ ላይ እንደተጠቀሰው ወደ ሌላው ብሔርም ተሸጋገረ። በጋምቤላ፣ በሲዳማ፣ በኡጋዴን፣ በኦሮሚያ፣ በአፋር ሁሉንም በርካታ ብሔሮችን ዘር ማጥፋት፣ ዘር ማጽዳት ወይም በጅምላ መጨፍጨፍ አካሄዱ ፈጸሙ ማለት ነው። አሁንም እያካሄዱ ነው። ከዛ በኋላማ እንዴት መሰለ፣ ከዛ በኋላ በቃ ይሄ እኮ ይሄ መንግስት ነው የስሙላ መንግስት የሚባል እኮ የወንበዴዎች ቡድን። ከዛ በኋላማ እኮ በቃ ጥያቄ ከነሳ ትመታለህ፣ አለቀ። ትፈረጃለህ። ኢሚዲት የሆነ ጥያቄ ካነሳ ትፈረጃለህ። የትኛውም ክልል ላይ መጀመሪያ ላይ በትክክል የብሔር ብሔረሰብ ጥያቄ ነው በሚል በተወሰነ መልኩ ህብረተሰቡ እስኪናያቸው የሚልም ነገር ነበር እንደገቡ አካባቢ ሲታዩ ገና ከመጀመሪያው ምርጫ ጀምሮ የሚያደርጉት ያለው ነገር በጣም መስመር የሳተ ፈጽሞ ለኛ ህዝብ የማይሆን አብሮ ተቃቅፎ ላደገ ህዝብ የማይሆን ሙስሊም ክርስቲያኑ፣ ሌላው ብሔረሰብ ከብሔረሰብ ተጋብቶ ተዋልዶ የኖረው ማህበረሰብ ከሱ ውጭ የሆነ ነገር ማድረግ ጀመሩ። ከዛ በኋላ ነቃ ሁሉ። ስለዚህ በየአቅጣጫው መቃወም ሲጀምር፣ ትክክል አይደላችሁም ማለት ሲጀምር፣ አሁን አንተ እንደጠቀስከው በጋምቤላ፣ በአፋር፣ በሶማሊያ እስካሁን ድረስ ኦጋዴን የሚለው ጋዜጠኛ ሄዶ ማይኮቢኝ ኬንያ እንዳለ ግፍ ተሰራ። በድብቅ ገብተው ሊፈትሹ የሞከሩት የሱሪን ጋዜጠኞችን ምን እንዳደረጓቸው አለም ያስ ያ ልክ ነው። እና ሁሉም ጥያቄ ያነሳ በሙሉ በቃ የሚመለስበት ጥይት ነው። አዎ። እና የህወሓት የዘር ማጥፋት አላማና ተግባር ደግሞ በነፍስ ወከፍ ጠመንጃ ቤት ውስጥ አሰባስቦ በሩን በመዝጋት በእሳት ማጋየት፣ አፍኖ በመሰወር ብርሃንና ነፋስ በማይገባበት ጉድጓድ አስሮ ቤቶች ውስጥ በማጎርና በማጨናነቅ በተላላፊ በሽታ እንዲያልቁ ማድረግ፣ አይነ ስውር እንዲሆኑና አእምሯቸውን በመሳት እንዲያብዱ ማድረግ፣ ኦሮሞ፣ አማራ ወዘተ በመሆን ብቻ ያለምንም ፍርድ ወህኒ ቤት ተሰቃይቶ እንዲሞት ማድረግ፣
በዘጠኙ ክልሎች በወያኔ የተቋቋሙ እስር ቤቶች ውስጥ ያሉ ታሳሪዎች ሲታመሙ ሕክምና ማግኘት ስለማይፈቀድላቸው ብዙ ታሳሪዎች በዚህ ምክንያት በበሽታ እንዲያልቁ ማድረግ፣ በፈዋሽ መድኃኒት ስም ጽንስ የሚያስወርድ እና የሚያመክን መድኃኒት በመስጠት ዘር ማጥፋት፣ የህወሓት መሪዎች እንደ ትልቅ ፖሊሲ አድርገው የያዙት ድርጊት ወጣት ሴቶችና ወንዶች ሀገር ጥለው እንዲሰደዱ በማድረግ ሀገሪቱን የወደፊት ተረካቢ በማሳጣት የስልጣን ጊዜያቸውን እንዲራዘም ማድረግ ዘጠነኛ መሬት ነጠቃ ናቸው ይላል። እንግዲህ እነዚህን የመሳሰሉት ወንጀሎች ነው በትክክል ሁሉንም አድርገዋቸዋል። ምልክድም መቼም ወያኔ ያደረገው የስቃይ አይነት ዘርዝሮ መጨረስ አይቻልም። አሁን የዘረዘርካቸው ከብዙዎቹ ጥቂቶቹ ናቸው። በጣም አንድ ዘር ራሱን እንዳይተካ እንዲመክን ማድረግ ዘር ማጽዳት ማለት አንዱ ክፍል ጂኖሳይድ የምንለው ወይም ዘር ማጽዳት ማስወገድ፣ አንድ ዘር የመኖር መብት ነፍጎ እንዳይኖር ማድረግ ማለት አንዱ እንግዲህ በወልቃይት ጠገዴ ላይ ከነኝ ቅድምም ብለነዋል እኮ ለብቻቸው በረሃብ እንዲሞቱ ዘግተው አንድ ላይ በአሽጎ ምንም ነገር እንዳይገናኙ አድርገው እንዲሞቱ ማድረግ፣ እዛው ላይ በሳት መለኮስ፣ ከዛም ሲያልፍ ደግሞ ሴቶቻቸው ሊወልዱ እንዳይችሉ ማምከን እንዲመክኑ የሚያደርግ መድኃኒት መስጠት። ይሄ እንግዲህ ኢትዮጵያ ውስጥ የተደረገ በተለይ እጅግ በጣም በተለይ ወልቃይት ሕዝብ ላይ የተፈጸመ ድርጊት ነው። ከዛ በተጨማሪ በመላው ኢትዮጵያ በተለያዩ ኤሪያዎች ተጠቅሞታል። በጣም ጥሩ። እንግዲህ ይሄን ጽሁፍ የጻፉት አቶ ገብረ መድን ታህሳስ 2008 ወይም ዲሴምበር 2015 በፈረንጅ አቆጣጠር ነው እና ባጭሩ ወያኔ ዘር አጥፊነቱ ገና ሲፈጠር አቅዶ የተነሳው ነው። ዘር አጥፊ ድርጅት ነው እና ወልቃይት ላይ የጀመረው ዘር ማጥፋት ቀጥሎ ሁሉንም ብሔረሰብ አዳርሷል። ይሄ የራሳቸው አባል የሆኑት የትግራይ ተወላጅ የሆኑት ከመስራቾች አንዱ የሆኑት ገብረመድህን የሚሰጡት ምስክርነት ነው። ይሄ ምንም ግልጽ ነው ማለት ነው። ወደሚቀጥለው አርቲክል እንሂድ። እዚህ ላይ አንድ ነገር አለ። ሁል ጊዜ ከመሄዳችን በፊት አንድ ነጥብ መጨመር ፈልጋለሁ። እዛ ላይ አቶ ገብረመድህን እንደገለጹት አማራውን እንደ ጠላት ሲፈርጁ አማራው አጼ ዮሐንስ ያገዛዝ ዘመን የተነቃቃው የትግራይ ህዝብ ስልጣኑን ወደ ሸዋ በመውሰድ እንዲሞት አድርጓል የሚል ነው ቂም የቋጠሩ። መነሻቸው ይሄ ነው። አዎ ቂም ቋጥረዋል። ግን አሁን ስትነሳ ይህን ታሪክ ብትመለከተው የኢትዮጵያን ታሪክ ወደኋላ ተመለሰ ብትመለከት ይህ ውሃ የማይቋጥር ዝም ብሎ ለምክንያት ተብሎ የተቀመጠ መሆን ታውቃለህ። ምክንያቱም የኢትዮጵያ ነገስታት ታሪክ አንዴ ወዲህ አንዴ ወዲያ ሲጓጓዝ የኖረ ነው። በታሪካችን ላለፉት ሺህ ዓመታት አንዴ እዛ ጋ ይሆናል፣ ሌላ ጊዜ ከአክሱም አይደል፣ ከዛ ቀጥሎ እዛ ጋ፣ ከዛ ቀጥሎ ሸዋ፣ ከዛ ጋ ጎንደር አይደል፣ እንዲህ እንዲህ እያለ ወዲያ ወዲህ እያለ ነው የኖረው እና ምክንያት ሊሆን አይችልም። ይህንንም በርካታ የትግራይ ተወላጆች በዛን ጊዜም አሁንም ተቃውመውታል። ውሸት ነው፣ ያስፈጸሙትም በጉልበት ነው። ለዛ ነው ሶስተኛው ደግሞ በቪዲዮ በዩቲዩብ የተለቀቀው የወልቃይት ህዝብ ራሱ ለመብቱ ሲከራከር የታየው ቪዲዮ ነው። እዚህ ቪዲዮ ላይ እንግዲህ የተመረጡት ሰዎች አንድ ባንድ ሲናገሩ እኛ በፍጹም ትግራይ አይደለንም፣ አማራ ነን፣ ላለፉት 24 ዓመትም ተቀብለን አናውቅም፣ ሆነንም አናውቅም፣ በጉልበት ተይዘን ነው፣ ብዙ ሰዎችም በዚህ ምክንያት አልቀውብናል፣ አሁንም እባካችሁ ፍቀዱልን ነው የሚለው። በመጀመሪያ በጣም የሚገርም ነው፣ ድፍረታቸው በጣም የሚደነቅ ነው። እንዴት እንዳሰቡት ይህን ያህል 25 ዓመት ተቋቁመው ይሄ ሁሉ ጭፍጨፋው፣ ዘር ማጽዳቱ ሁሉ ተቋቁመው አሁንም እንደዚህ ጠንከር ያለ ጥያቄ ይዘው ማንሳታቸው በጣም የሚደነቁ ናቸው። እና በጣም በብዙ የሚቆጠር ህዝብ ነው ቪዲዮ ላይ እንደሚታየው። እንዴት ተጀመረ? እንዴት እዚህ ደረጃ ሊደርሱ ቻሉ? የምታውቀው ኢንፎርሜሽን ካለ እዛ ጋም ቪዲዮ ላይ ምን እንዳየህ? እኔ አሁን ምን መሰለህ፣ በቪዲዮ ላይ ያየሁት ነው። ምን ማለት ሰው የሚያውቀውን ነው ልናወራ የምንችለው። እኔ አንድ የሚደንቀኝ ነገር አለ። አንደኛ ያ ሁሉ ህዝብ ነው የወጣው፣ በጣም በጣም ብዙ ህዝብ ነው የወጣው። እንዳየሁ ቪዲዮ ላይ በጣም ብዙ ህዝብ ነው። 25 ዓመት ሙሉ አንተ አይደለህም እየተባልክ ኖረህ ያን
አማሮች ነን የሚሉ እየተመረጡ ራሳቸውን እየተገደሉ ቀደም ከዚህ ወጥ ስንነጋገር የቆየ ነው። ይሄ ሲደረግ የነበረ ህዝብ እንዲመክን የተደረገ ህዝብ ከዛ በኋላ ከዚህ ሁሉ አምልጦ የወጣ የህዝብ ነው እንጂ ከዚህ ሁሉ ጭፍጨፋ የተረፈው ህዝብ ነው እንጂ የማንነት ጥያቄ ያነሳ ይህ እነሱ አሁን ወያኔ የሚፈተንበት ትክክለኛው ሰዓት። ምክንያቱም ወያኔ ራሱ ባስቀመጠው ህገ መንግስት ነው የጠየቋቸው ያለ በትክክል ህገ መንግስት ይፈቅድልናል ነው የሚሉ ሰዎች እንደሰማ ነው። ራሱ የወያኔ ህገ መንግስት እኛ እንደ ህገ መንግስት ማርቆጥሮን ያለንዴ እነሱ ግን ያንን ህገ መንግስት አክብረው ይህ ህገ መንግስት ይፈቅድልናል የመገንጠል ወደምንፈልገው አቅጣጫ የመሆን ብትፈልግ አማራ ነን ብንፈልግ ትግሬ ነን ባንፈልግም ራሳችን እንችላለን እንድንቆም ያግዘናል ብለው ነው ይወጡ። እውነታቸው ከዚህ በፊት ወደኋላ ሄደ ማየት ይችላል። ለምሳሌ ወደ ደቡብ ስትሄድ ለምሳሌ ደራሽ ኮንሶ እነኛ አካባቢ ደራሽ ኮንሶ በራሴ ስለ ነበር የነበረው በፊት ሲጀመር ደራሽ ራሱን ችሎ አንድ ወረዳ ነኝ ብሎ ሲወጣ ራስ ገዝ ወረዳ ነኝ ብሎ ሲወጣ ህገ መንግስቱን ተጠቅሞ ይወጣል። ከደራሽ እንኳን ራሱ ኮንሶ ለብቻው ደግሞ ሆኑ ትንንሽ ነገሮች ናቸው። እነኚህ ትንንሽ ወረዳዎች ናቸው፣ በጣም ትንንሽ ወረዳዎች። ኮንሶ ለብቻው ተገንጥሎ ደግሞ ራስ ገዝ ይችላል። ይሄ ህገ መንግስቱ እንደሚፈቅድላቸው ስለሚያውቁ ስልጤን ማየት ይችላል። የስልጤ ጉራጌ ብሔሩን ተጠቅሞ ነው ለብቻው ተገዝ። ጉራጌ አይደለሁም ማለት ስልጤ ነኝ እንጂ ጉራጌ አይደለሁም። ጀስት እንደዛ ሁሉ እነኚህ የወልቃይት ጸገዴና የአካባቢው ህዝብ እኛ በስህተት ትግሬ ናችሁ አብለናል፣ ግን አይደለንም አማሮች ነን። ለ600 ዓመታት ብሎ ነው የሚገልጹት እነሱ። ከ600 ዓመታት በፊት ጀምሮ እኛ የአማራነት ታሪክ እንጂ የትግሬነት ታሪክ የለንም። ዘፈናችን፣ ልብሳችን፣ ሰላምታችን፣ ደስታችን ሁሉንም በአማርኛ እንጂ በትግርኛ ገልጸን አናውቅም። ነገር ግን እርግጥ ነው ድንበር ላይ ስለምንኖር ትግርኛም እናገራለን፣ አማርኛም እናገራለን። አልፎ አልፎ ሱዳንኛ እነኝ ወደ ሱዳን አካባቢ ያሉ ቋንቋዎችን እንናገራለን። ይሄ ደግሞ ድንበር ላይ በመኖራችን ያመጣው ነገር እንጂ ይሄኛው ናችሁ ተብሎ የምንባልበት ነገር የለም። በጣም ያስደንቅ ነገር ሽፈራው እዚህ ጋር አንድ ያስደንቀኝ ነገር ከዛ በኋላ ያወጣ ይሄ ንግግር ከተደረገ በኋላ ይወጣ ሌላ ደግሞ ነበር። ምንድን ነው አማራን አትበሉ እንጂ እራሳችሁን ቻሉ ከፈለጋችሁ የሚል ምርጫ ተሰጥቷቸዋል። በጣም ይደንቅሃል እኮ በጣም ይደንቅሃል። ምን ያህል ወያኔ አማራን እንዴት አድርጎ እንደሚጠላው ነው የሚያሳይ። አማራንን አትበሉ እንጂ ስትፈልጉ ከትግሬ እንልቀቁና ራሳችሁን ግን በቃ ወልቃይት ይተባሉ። ታዲያ እንደዛ ከሆኑ ትግራይ ከሱዳን ድንበርተኛነቷን ልታጣ አይደል እንዴ? ይፈቀድላቸው ከዛ በኋላ እነሱ አስበዋላ ያሰቡላቸውና ይዘዋል። ኦልሬዲ ያንን እድል ሰጧቸውና ራሳቸውን ተቻሉ በኋላ ብዙ የማስጨነቅ ነገር ተጠቅሞ ወደ ራሳቸው ይጠቃሉ። ወይም ደግሞ እስከዚህ 25 ዓመት ሲያደርጉት እንደነበሩ እንዳለጠርጎ ሊያጠፋቸው ይችላሉ። በጣም ጥሩ። አሁን ምን ላይ ነው ያሉ? እንግዲህ ይሄው ነው ያለው። እስካሁን ምንም ጥያቄው ቀርቧል። መጀመሪያ ለሀገራቸው ደረጃ መጥቷል። ከዛ ክልል ለአማራ ክልል አስተላልፎ ከዛ በኋላ በሶስተኛ ደረጃ ለትግራይ ክልል ሄደው አቅርበው ሲመለሱ ሁመራ ላይ ያዟቸዋል። ያዟቸው የተወሰነ አንገራገሯቸው። በአሁኑ ሰዓት ያለኝ ኢንፎርሜሽን እንደተለቀቁ ነው ሰዎች። እንግዲህ መጠራት ይኖርበታል ይሄ ኢንፎርሜሽን፣ ግን እንደተለቀቁ ነው የማውቀው። ከዛ ይልቅ ከጀርባ በኩል የወያኔ ሰዎች ገብተው ህዝቡን በየአቅጣጫው በየቀበሌው እየሰበሰቡ እያስፈራሩ እኛንን የምንሻላችሁ አማራ ይጨፈጭፋቸዋል እኛንን የምንሻላችሁ እያሉ እያስፈራሩ የማሳመን ስራ እየሰሩ እንደሆነ ነው እንግዲህ እያየን ያለ። ግን ህዝቡ እስኪል በፍጹም በፍጹም አንፈልጋችሁም፣ እኛ ምንም ይሁን ምን አማሮች አለቀ። አማሮች አማራ ክልሉ ያስ ሊጨፈጭፈን ይችላል፣ ሊበድለን ይችላል፣ ምንም ሊያደርግ ይችላል። ነገር ግን እኛ አማሮች ነን፣ ያልሆነውን ነን ልንል አንችልም ብለው የተከራከሯቸው እንዳሉ ነው እኔ አሁን መጨረሻ ያለ። በጣም ጥሩ። እንግዲህ የወልቃይት እንቅስቃሴና የአዲስ አበባ ማስተር ፕላን መስፋፋት እንዲሁም ደግሞ የኢትዮጵያን
መሬት ለሱዳን አሳልፎ የመስጠት ሶስቱ ለወያኔ አሁን የአጥንት የጉሮሮ አጥንት ናቸው። ጉሮሮ ውስጥ የተቀረቀሩበት ኃይለኛ አጥንቶች ናቸው። በቀላሉ የሚወጡ አይመስሉም፣ አደገኛ ናቸው በሚል እናጠቃለው። ይሄን እና ወደሚቀጥለው ልጅ በትክክል በጣም አሁን አጣችን ውስጥ የገባበት ሁኔታ ነው ያለው። ምልክ ህዝቡ ይህ ሁሉ አፈና እየተደረገ ይህ ሁሉ ግድያ እየተደረገበት ስለማንነቱ ቀድሞ መጥቶ እየጠየቀ በግፍረት እየጠየቀ ያለ ነው። አሁን ጥሩ ወሳኝ ጊዜ ነው። ልክ ነው። ወያኔ በአሁኑ ሰዓት በጣም ትልቅ አጣችን ውስጥ የገባበት ገብቷል ብዬ ነው የማስበው። በጣም ጥሩ። የሚቀጥለው አራተኛው አርቲክል ከዚሁ ጋር የተገናኘ ነው። ቲፒኤልኤፍ ክራክስ አዝ ኤዲኤምኤፍ ጎሬላስ ኪፕ ሊፍሌቲንግ አዲስ አበባ ለሚለው ይህ የአማራ ዲሞክራሲያዊ እንቅስቃሴ ባለፈው አማራ ክልል አካባቢ በሰፊው አሰራጭቷል ወረቀት፣ አሁን ደግሞ አዲስ አበባ በሰፊው አሰራጭቻለሁ ብሎ ነው ዘ ሆርን ታይምስ ኒውስ ሌተር ሳውዝ አፍሪካ ለሚገኘው የቴሌፎን አስተያየቱን የሰጠው አንድ አርበኛ ነው ጸሐፊው። አናገው ጌትነት አናገው የሚባል ፎቶግራፉም አለ እንግዲህ። እሱም ስለ ወልቃይት ጠገዴ ነው በሰፊው የሚያወራው፣ እዛ ነው የሚጀምረው። እንግዲህ ወልቃይት ጠገዴ በሁለት አቅጣጫ ነው፣ በሰላማዊ ትግሉም የኢትዮጵያን ሕገ መንግስት ተጠቅሞም ህዝቡ እንደዛ በቪዲዮ እንደታየው በሰፊው ተንቀሳቅሷል። በትጥቅ ትግልም ደግሞ እንግዲህ ከዚህ እንደምናየው በሰፊው እየተንቀሳቀሰ ነው። ስለዚህ በቀላሉ የሚቆም እንዳልሆነ የሚናገረው የአርቲክሉን ይዘት እስኪ የተረዳውን በቀላሉ እስኪ በአጭሩ አስቀምጠው። በአጭር አማርኛ አሁን እያብራራን አንድ በአንድ በተወሰነ መልኩ ልንሄድበት ይገባል። ነጥቦች ብዙ ነጥቦች ስላሉ ነው። በጥቅሉ ግን ማንም ህዝብ የፈለግከውን ያህል ብትቸኩር፣ የፈለግከውን ያህል ብታንገላታው፣ ከፈለገ የፈለገውን ከማግኘት የሚያግደው ነገር እንደሌለ ነው እዚህ እየታየ ያለው። ምንድን ነው የሚለው አሁን የአርበኛው ምንድን ነው አርበኛው ምንድን ነው የሚለው ምንድን ነው የሚለው ምንም እንኳ ይላል። እኔ እዛ ጋር በጣም አጽንኦት ሰጥቶ ነው የሚለው ምንም እንኳ አፈና ቢኖር፣ ምንም እንኳ እርግጫ ቢኖር፣ ምንም እንኳ ሰዎች በራቸው ድረስ እየተካሄደ ቢደበደቡ ቢገደሉ፣ የመናገር የመጻፍ ሁሉ አፈና የቴክኖሎጂውን አፍኖ ፖለቲካውን ኢኮኖሚውን አፍኖ ቢይዝም አፍንጫው ድረስ ሄደን የምንፈልገውን ወረቀት መልእክት ከማድረስ አላገደንም። ከስሯል ነው የሚለው ወያኔ፣ ከስሯል ነው የሚለው ዛሬ። እና ሰው ካሰበ እንዲሁም በግፍ ኃይለማርያም ደሳለኝ ቢሮ ድረስ ለጥፈናል። እንደዛ ነው የሚለው እንደዛ ነው። ኃይለማርያም ደሳለኝ ኦፊስ ድረስ ነው በሩ ድረስ ነው የለጠፍነው። እና በጣም ይህን ያህል እስከዛ እንግዲህ 4 ኪሎ አካባቢ ሂዶ እስከ መለጠፍ ይሄ ትልቅ ትልቅ መርታ ነው። ማወቅ ያለብህ ይሄ የአማራ ድርጅት ያን ያህል ስሙ የማይታወቅ ጎልቶ የማይሰማ ድርጅት ነው፣ ግን እዚህ ስማች መንቀሳቀስ ይቻላል። ይሄ የሚያሳይ ምንድነው? ከፈለግ ታደርገዋለህ፣ ከፈለግ ትሰራለህ። ይሄ ብቻ አይደለም ስራችን ነው፣ ይሄ ብቻ አይደለም ስራችን። በሱዳን ተስፋፊዎች፣ በወያኔ እየታገዙ ከሱዳን ወደ ኢትዮጵያ በሚመጡት ተስፋፊዎች ደርቡሾች ላይ ማዳግም እርምጃ እያደረግን ነው ይላል። ጂሃዲስትስ ይላቸዋል። ጂሃዲስቶችን በሙሉ እነሱንም እየመታን ነው የሚል እና የሆነ ደም የሚያሞቅ ነገር አለ። እና ሁኔታው እንደዚህ በቀላሉ የሚቆም ነገር አይመስልም። ባለስልጣኖቹንም ያነሳሳል እንደዚሁ። አዎ፣ እነኚህ እሱ ላይ ትንሽ ሚስጥር አለው እንግዲህ ይሄ ከላይ ጀምሮ እንዲህ ያ ቦታ እንዲጸዳ ያ ቦታ የትግሬዎች እንዲሆን ቀድሞ የታሰበበት እንደሆነ ከላይ ከባለስልጣናት ጀምሮ የተሰራበት እንደሆነ በተለይም ብሎ የማይለቀቁ ሀሳቡ ይሄ ጉዳይ ከተነሳ የማይለቀቁ ብሎ የሚጠቅሳቸው ሁለት ሰዎች አሉ። የውጭ ጉዳይ ሚኒስትሩን እና የትግራይ ክልል ርዕሰ መስተዳድሩን አባይ ወልዱን እና ይህን ዶክተር ቴዎድሮስ አድሃኖም ይጠቅሳል። አዎ፣ እነሱን ይጠቅሳል። እና ሪፖርቱን ደግሞ ለሆርን ኦፍ አፍሪካ የሰጠው ጡረተኛ የነበረ ጋዜጠኛ፣ ጡረተኛ ግን ስሙ ያልተገለጠ ማለት ነው። እናጋልጣለን ብለው ይጋለጣል ብሎ ስለፈሩ እሱን ስሙን አይጠቅሱም። ግን ያለውን እውነታ ከዛ ሰው ነው ያገኙት። ፕላስ ደግሞ ጌትነት አናገው ነው ይሄ አርበኛው ራሱ በወቅቱ
ወቅቱ እዛው ቆሞ የሚያየውን የሚሆነውን አብሮ ጨማምሮበት የመጣ ጽሁፍ ነው ጽሁፍ። በጣም ጥሩ። እንግዲህ ይህንን ትግላቸውን በሀገር ውስጥም በውጭም ያለው ኢትዮጵያዊ በሙሉ እንዲያግዛቸው ይማጸናሉ። በትክክል ኢትዮጵያዊ በሙሉ እንዲያግዛቸው ይማጸናሉ። ይሄ ብቻ አይደለም፣ ቅድምም ነፍተን ጫፉን ነካ አድርገን ነው የተሆነው። የጎንደር በተለይ ወልቃይት አካባቢ የጎንደር ፈርታይላንድ የሚባለው ከሀምሳ ፐርሰንት በላይ እንደተወሰደባቸው በዚህ በትግራይ መስፋፋት ምክንያት ይገልጻል። ከአንድ ሚሊዮን በላይ ትግራይን መጥቶ እንደሰፈሩ ይገልጻል። እንደዚሁም እርምጃዎቹ ይህን ብቻ ይህን ማምጣት ብቻ አላበቃም፣ ህዝቡንም አንስቶ ማባረር መጨፍጨፍ እና ማባረር እንዳካተተ ይጠቅሳል። በጥቅሉ ሆሎኮስት ነው ይለዋል። ሆሎኮስት የአማራ ሆሎኮስት ነው የሚለው የአማራ ሆሎኮስት ነው የሚለው እዚህ ጂኖሳይድም ብቻ አለም ዝም ብሎ ሆሎኮስት የአማራ ሆሎኮስት ነው እና በትክክል ነው የገለጸው። እኛ ድብቅ ነው የማይሰማው የማይደመጠው አይን ጆሮ ያልተሰጠው የዘር ጥፋት ነው እዛ አካባቢ ያ እንዲሁም የአፍሪካ ፓለስታይን ሁሉ ይለዋል ያ ያ እና እዚህ ጋር እንግዲህ የአማሮች የሚደርስባቸውን ስቃይ ሆሎኮስት ያለበትን ምክንያት ከፈለጋችሁ ሄዳችሁ አረጋግጡ ይላል። እና በግልጽም አማሮች ፓለስቲናውያን፣ ትግሬያን ደግሞ እስራኤላውያን እየተባሉ ነው የሚጠሩት አካባቢ ነው። እንዲሁም በጣም የሚገርምህ እዚህ ጋር እስራኤላውያን ወደዛ ቦታ ሲሄዱ የግዛት ይገባኛል ጥያቄ አለን ብለው ከሺህ ዓመት በፊት የተጻፉ መጽሐፍትን ጠቅሰው ነው እነኚህ ሰዎች አንድም የሚጠቀስ ነገር ሳይኖራቸው እንዲሁም ዘለው እነ ሌቦች ናቸው የዛን ያሉ ማክብር የለ ዝም ብሎ የማያውቁት መሬት ላይ ነው መጥተው እኛ በቃ ያዘማው በቃ ከዛ ላይ ጀምሮ እናንተ የኛ ባሮች ናቸው እኛ ደግሞ እናንተ ጌታ ነን ብለው ቀጠሉ ማለት ነው። አዎ፣ ወያኔ ያመጣው ዘረኝነት ባይኖር እኮ ሰፈራ ችግር የለው ማለት ኢትዮጵያውያን የትም ቦታ ሄዶ መስፈር ይችላል። ብዙ ጊዜ ከዘረኝነቱ ከመምጣቱ በፊት ማለት ነው። ከትግራይ መጥተው እዛ መሄደው መኖር ማረስ መብታቸው ነበር፣ ሀገራቸው ኢትዮጵያ ነው። ብዙ ጊዜ ይህንን ግን ወያኔ በሰላም እንዲሆን አልፈለገም። በዘር መርዝ ተለውሶ ነው ይሄ እንዲፈጸም ያደረገው እንጂ ከትግራይ ሄደው ጋምቤላ ሰፍረዋል በደርግ ጊዜ ማለት ነው። ከወሎ ሄደው አሁን እንዴት መሰለ ሁለቱ ተለይቶ መታየት መቻል ነው። ወያኔን ከትግራይ ህዝብ ለይቶ ማየት አስፈል የትግራይ ህዝብ ብቻ አይደለም የወሎ ህዝብ ሌሎቹ የኢትዮጵያ ህዝብ በጥቅሉ አንዱ ወደ ሌላኛው ሂዶ መኖር ይሄ እኮ ዛሬ የተጀመረ ነገር ይሄ እኮ ተፈጥሯዊ ነው። ትንቀሳቀሳለህ፣ በሄድክበት ታገባለህ፣ ትወልዳለህ፣ ሌላ ቤተሰብ ትመስራለህ፣ አለቀ። ይሄው ነው ሲሆን የኖረውም የሆነው። ስትቸገር ቦታው አስቸጋሪ ሲሆንብህ ትለቅና ወደ ሌላኛው የኢትዮጵያ ትሄዳለህ፣ ትኖራለህ። ይሄው ነው፣ ምንም ችግር የለው። ከዚህ በፊት የትግራይ ህዝብ እዚያ እናድርጓል፣ የወሎ ህዝብ እናድርጓል። በተወሰነ መልኩም ከጎጃም አካባቢ እዛው ጎጃም ኤሪያ ነው አሁን እነሱ ሌላ ስም ይሰጡታል። ኤኒዌይስ ሂደው ሰፍረዋል። ይሄ ያለና የሚኖር ነው፣ ምንም ችግር የለውም እኮ። ይሄ ችግሩ የሚመጣው ይሄኛው ክፍል የራሱ ስለሆነ የኛ ስለሆነ እናንተ አታስፈልጉም በሚባልበት፣ ለዛውም የራስህ ተወልደህ ያደግበት ህይወትህ ዘር ማንዘርህ የተቀበረበት ህብት የተቀበረበትን ቦታ የአንተ አይደለምና የኛ ነው ውጣ ስትባል ነው ችግር ይመጣው እንጂ ቦታ ትርፍ ቦታ አለ እዚህ ቦታ እንረስማ ይህም እኮ ማረስ መኖር አብሮ መኖር ትልቅ ነገር እኮ ነው። መግባባት ነው አብሮ መኖር ልክ ነው። ይሄ በሰላምም አብሮ በመኖርም እንደ ኢትዮጵያ አንዳንድ ሀገርም መፈጸም የሚችል ነገር ነበር። ምንም አልነበረም። ግን ይሄን ወያኔ ግድ አድርጎ በዘር መርዝ ለውሶ ነው ይሄን የፈጸመው። እዚህ ጋር ነው ወንጀል ነው። ማለያየት ካልቸር አይኖርማ። ማለያየት አለበት እኮ ቦታል ማጋጨት መቻል አለበት። ከግጭቱ ነው ይሄ ጉዳዩ ቶሎ ካልቆመ የጎንደርን ህዝብ በትግራይ ክልል እንዳይገዛ እናደርገዋለን ነው የሚለው። አስፈላጊውን እርምጃ እንወስዳለን ነው የሚለው። አዲስ አበባ ድረስ በመምጣት ነው እንግዲህ እዛቸው ነው የሚያቀርበው። እንደ ጠቅሶ በስምም ባለስልጣኖችን
ገና ወንጀላቸው ወደፊት ይጋለጣል ይላል ለቴዎድሮስ አድሃኖም እና ሌሎችም ባለስልጣኖች የሰሩት የዘር ማጽዳት ወንጀል ገና ወደፊት ነው ኤክስፖዝድ የሚሆነው ለዓለም ሕዝብ ነው የሚለው። እንዴት አየው? ትክክል ነው። እነህ ወያኔዎች ምልህ ያደረጉት ነገር በጣም ብዙ ነው። በዛ አካባቢ ሕዝብ ላይ ብቻ አይደለም፣ በመላው ሀገሪቱ በሚኖሩ ሕዝቦች ላይ ያደረጉት የሰሩት በደል በጣም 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 ተቆጥሮ የሚያልቅ ነገር አይደለም። ትክክለኛ መንግስት፣ ለሕዝብ የሚያስብ መንግስት፣ ለሀገር የሚቸገር የሚጨነቅ መንግስት ሲመጣ ችግር ነው። ችግር የለውም፣ ይጠይቃል። የማይቀር ነገር ነው፣ የማይቀር ነገር ነው። በሌሎች ሀገሮችም የተሰራ ነው። ሌሎች ሀገሮችም ቢሆን ወንጀል የሰሩ የፈለገውን ያህል ቢቆዩ ቢኖሩ ጊዜው ጠብቆ ትክክለኛ መንግስት የሚጠይቃቸው መንግስት ሲመጣ ይጠይቃቸዋል። አስፈላጊውን ለጥፋታቸው አስፈላጊውን ነገር ሆነ ይቀበላሉ ማለት ነው። ደግሞ በአሁኑ ሰዓት መረጃዎች በሙሉ ተሰብስበዋል አሉ፣ በሰው እጅ ነው መረጃ በሙሉ አለ። ስለዚህ እነሱን ለመክሰስ ያን ያህል አስቸጋሪ ነው። ምንድን ነው የሚለው የመጨረሻው አረፍተ ነገር፣ ፎር ናው አወር ሜን ፎከስ ኢዝ ሴቪንግ ጎንደር ስሩ አ ሚክስ ኦፍ ሞባይል ዌርፌር ኤንድ ጎሬላ ዌርፌር ስትራቴጂስ ዘ ኢሌጋል ኦኩፔሽን ኦፍ አወር አንሴስትራል ላንድ ኢን ጎንደር ኤንድ ወሎ መስት ኤንድ ናው አዘርዋይዝ ዊ ዊል ሜክ ዘ ኮስት ኦፍ ኦኩፔሽን ኦፍ ኖርዝ ጎንደር አንቢሪየብል ኤንድ ሩራል ጎንደር ቶታሊ አንገቨርናብል ቱ ሰብስቴት ትግራይ ሪፐብሊክ We have also a massive responsibility of defending our people from the continued cross-border raids of Mahdi jihadists of North Sudan. And please pass my message to our people here at home and abroad that ADMF guerrilla fighters need their help, both moral and material. Where there is will, there is always a way. The likable rebel leader patriotic getnet arago concluded. Yeah, ለበከ ምንድነው ድርጅቱ እንግዲህ ከስሙ እንደምንነገር አማራ ስም ይዞ የተንቀሳቀሰ ያለ ድርጅት ነው። ምንም እንኳ በህዝቦች እኩልነት በብሔር ብሔረሰቦች እኩልነት የሚያምን ድርጅትም እንኳ ቢሆን የአማራውን ህዝብ ጭቆና በተለይም እዛ አካባቢ የጎንደርን ህዝብ ሆሎኮስት መሆን አሳስቦት የተነሳ ድርጅት ከመሆኑ አንጻር ያን አካባቢ አስከብራለሁ ብሎ የሚንቀሳቀስ ድርጅት ነው። ይህም የሚጠበቅ ነው። ስለዚህም ያን አካባቢ ከማስጠበቅም አልፎ ወደ ክልሉ የሚገቡ ሌሎች አሸባሪ ካሉ፣ ሌሎች መሀዲስቶች ካሉ እነሱንም ቢሆን እናጠቃለን ይላል። ከዛ በተጨማሪም ለመላው የኢትዮጵያ ህዝብ እንዲሁም ለመላው በመላው ዓለም የሚኖሩ ይህንን ለሚደግፍ እንዲሁም ለታጋዮቹ ይህን ሜሴጅ ያስተላልፍ የሚለው ከዚህ ላይ አንድ ቅድም ያልኩት እንደግም የለው እኔ በቃ መቼም ቢሆን የማይቀር ነገር አንድ ነገር ማለት እንችላለን። የፈለገውን ያህል አንድ መንግስት ነኝ የሚል አካል የፈለገውን ያህል ጠንካራ የፈለገውን ያህል አፈራ ቢያሰማል የፖለቲካል ፓወሩን ኢኮኖሚካል ሀይሉን ቢቆጣጠር ስለላው ህጉን ራሱ ቢቆጣጠር ቁርጠኛ አካል ካለ የፈለገውን ነገር ከማድረግ የሚያግደው ነገር ነው። ትክክል ነው። የሚያግደው ነው። እዚህ ላይ የተሰራው በጣም ይገርማል። እዚህ ወልቃይት ያደረጉት እነኚህ ወያኔዎች እኮ መሬት መውሰድ ህግ ነው ያደረጉት። ህጉን ሁሉ ነው የሰሩት። ሌላ ቦታ ላይ ለምሳሌ ዘረኝነት ልትለው ትችላለህ። ህጉ ተቀምጧል ግን አጣሙ ይፈርድብሃል። ለራሱ ዘር ያደላብሃል ወይም ለሆነ ግሩፕ ያደላብሃል። ህጉ የሚለው ሌላ ነው። እዚህ ግን ወልቃይት ላይ ግን ህግ ማለት አገሩ የእናንተ አይደለም ተብሎ ህግ ወጥቷል። በሚደግ እንዴት አድርጎ ነው የሚከላከሉ? በህጉ ራሱ ጸድቆባቸዋል። አገሩ የእናንተ አይደለም ብሎ ህጉ ራሱ ነስቷቸዋል። ህጉ ራሱ ነስቷቸዋል። ስለዚህ ለቃችሁ ሄዱ ነው። ለቃችሁ ውጡ በቃ። ህጉ
ሁሉን ያስወገዳቸው የሚገርም። ስለዚህ አርበኛ የሚለው የጎንደር መሬትም የወሎ መሬትም መመለስ አለበት መመለስ አለበት እና ወደ ነበረበት ለትግራይ መመለስ አለበት። መንግስት የማይገዛ ህዝብ እናደርገዋለን ነው የሚለው። በትክክል ኃላፊነት ህዝቡን እናደርገዋለን፣ ኃላፊነቱም አለብን፣ ኃላፊነት አቅሙም አለብን፣ አለን ነው የሚለው። ህዝቡን የመጠበቅ ኃላፊነት አለብን፣ አቅሙም አለን ነው በትክክል የሚለው። እንደገና ከሱዳን የሚመጡ ጂሃዲስቶችንም እንዋጋቸዋለን ነው የሚለው። እንደገና ሀገር ውስጥ ያለውም ውጭ ሀገር ያለውም ኢትዮጵያዊ መልእክቱን ያስተላልፍልን፣ በሚችለው ሁሉ ሊተባበረን ይገባል ነው የሚለው። ዲያስፖሮ ምን ማድረግ አለበት? ምን መተባበር አለበት? እነሱ ዲያስፖራው እንግዲህ ብዙ እገዛ ማድረግ ይችላል። ዲያስፖራው ምልህ የገንዘብ አቅም አለው። ኢንፎርሜሽን ለማግኘት ብቃት አለው ወይም አቅሙ ይኖረዋል። ቴክኖሎጂን በመጠቀም ረገድ፣ ማቴሪያል በማቅረብ ረገድ ሊያግዝ ይችላል። ከዚያም ሰረፍ ደግሞ አይነት አገሩ ነው ሄዶ መታገል ይችላል፣ አብሮ መታገል ይችላል። እና እስከዚህ ድረስ የደረሰ ስፋት ያለው ግን ደግሞ ዲያስፖራ ራሱ በራሱ ላይ እየወሰነ እኔ ማድረግ የምችለው ይሄን እኔ መስራት የምችለው ይሄን ብሎ ማገዝ ከቻለ ይሄ ትግል ነው ራሱ። ትክክል ነው። ከዚህ በተጨማሪ አሁን ኢትዮጵያ እያደገች እየተመነደገች ነው፣ ሰብአዊ መብት እየተከበረባት ነው የሚሉትን አሜሪካን፣ እንግሊዝን፣ የትኛውንም ሀገር ይሄን ፊልም በራቸው ላይ እየከፈትክ ተመልከት ማለት መባል መቻል ሆነ አለባቸው። ማድረግ ሰው ህዝቡ መቀራረብና መወያየት ያስፈልገዋል። ይህንን ነገር መነጋገር ያስፈልጋል። ውሸቱን ማጋለጥና ማሳየት ያስፈልጋል። ይሄ ትልቅ ትልቅ እገዛ። አዎ ይሄን ፊልሙ ዩኤን በር ላይ ሁሉ ሁልጊዜ መታየት አለበት። ዩኤን እየመረረውም ቢሆን ይሄን ፊልም ማየት አለበት። ፓርትነራችን ነው፣ ደንበኛችን ነው የሚለው የኢትዮጵያ መንግስት ዘር አጥፊ መሆኑን ፊልሙ ማየት በአይኑ ፊልሙ ማየት አለበት። ዩኤን ይሄን አስገድዶም ቢሆን ፊልም ማሳየት ለዩኤንም፣ ለአሜሪካም ኤምባሲ፣ ለየትኛው ከነሱ ጋር ለሚተባበር ሁሉ እያስገደዱ ሳይወዱም ቢሆን ፊልሙን እያሳዩ አብራሩልን፣ አስረዱም ማለት የሚያስፈልግ ይመስለኛል። ምክንያቱም ከላይ ሽፋን እነሱ ሽፋን እየሰጡት ነው። በአግባቡም የወቀሱበት ነገር የለም። ስለ ወልቃይት ህዝብ እኔ ዩኤን ላይ ተጽፎ አንብቤ አላውቅም። ተጽፏ ተወግዟል፣ ዩኤን አውግዞታል። ይህን በዩኤን ይቅረብ አይቅረብ እርግጠኛ አይደለሁም፣ ግን የወልቃይት ህዝብ ከዚህ በፊት በብዙ መንገድ ሲወራ የኖረ ታሪክ ነው፣ ሲወራ የኖረ ሲቀርብ ነበር፣ በጣም የተወራ ነው። ግን ዩኤን ምን ያህል አውግዞታል ይህንን ዘር ማጥፋት? አላስታውስም እውነት ለመናገር እኮ ያላወገዘበትን ምክንያት ማብራራት መቻል አለበት። ይህን ራሱ ማለት ነው ምልክ አሁን ከማወዙም ያውግዝም አያውግዝም እርግጠኛ አይደለሁም፣ ኢንፎርሜሽን የለኝም። አይ ማለት ለምሳሌ አሁን ላለፉት እንዴት መሰለ ኢትዮጵያ ውስጥ ገና ብዙ ችግር ከመፈጠሩ በፊት ሳይታወቅ ነው ገና ከመጡ ጀምሮ የወልቃይት ህዝብ መጨፍጨፍ ጀምሮ ገና ትኩስ እንደሆነ ገና ከ1983/84 አካባቢ ጀምሮ ይህ የሚያሳይህ ይሄ ነው ታሪኩ። ረጅም ነው። ለረጅም ጊዜ ለ25 ዓመት ሙሉ ሲቀጠቀጥ የኖረ ህዝብ ነው። በዘረኝነት ይሄ ምንም ጥያቄ በፖለቲካ እና ይሄ እርግጠኛ ነኝ ምናልባት እኛ ኢንፎርሜሽን ያለማጣራት ጉዳይ ካልሆነ ይህን ነገር በዓለም አቀፍ ደረጃ ሳይታወቅ ይቀራል የሚል እምነት። ምክንያቱም ብዙ ስደተኞች እዚህ ማቅረብ ችለዋል ማቅረብ ችለዋል። እኔ መወገዙ ስላላየው ነው። ለምሳሌ አሁን የጎንደር እስር ቤቶች እስረኞች ሲቃጠሉ ዩኤን ያወገዘበትን አላነበብኩም። ስላላነበብኩ ሊሆን ይችላል። ለምሳሌ የኦሮሚያ ወጣቶች በጥይት ሲጨፈጨፉ ዩኤን አውግዟል። ጥሩ ነው፣ በጣም ጥሩ ነው። እስረኞች ደግሞ ታስረው በሳት ሲቃጠሉ ደግሞ ሲያወግዝ አላየንም። ለምን? ምናልባት የእኛ ስንፍና ከሆነ መፈለግ አለብን። ግን ማውገዝ መቻል አለበት። እስረኛን ማቃጠል፣ ከሳት ሲያመልጥ ደግሞ በጥይት መልቀም፣ ይህን ለምንድን ነው የተባበሩት መንግስታት የማያወግዘው? ለምን አላወገዘው? ይህን ለምን አላወገዘው? ይህኛውን ለምን ያወግዘዋል ብሎ ምንትን መከራከር አይቻልም። ምናልባት እኛም ራሳችን ስላላሳወቅ ነው ሊሆን ይችላል። ዜናውን በትክክል ስላላቀረብ ነው ሊሆን ይችላል። ችግሩን አጉልተን ማሳየት ስላልቻለ ሊሆን ይችላል። ግን እነሱ ገብቶሃል፣ የሚናገሩበት ጊዜ ያላቸው የራሳቸው ምክንያት አላቸው። የሚሆኑበት ጊዜ የራሳቸው ምክንያት ይኖራቸዋል። ከዚህ በፊት አድርገነው በነበረው ውይይት ለመግለጽ እንደሞከርኩት ሁል ጊዜ ዩኤንን ብትለው ሁል ጊዜ ፖለቲካ ወሰን። አሁን ዩኤን ራሱ ከእነኝህ ከሀያላን መንግስታት ጡጫ አምልጦ ራሱን የቻለ ነው፣ ተቋም ነው ለማለት ትንሽ ይቸገራል።
አይ እሱ እንደዛ ማለት ሳይሆን ዩኤንም ሆነ አሜሪካም ሆኑ ጉልበት ላለው ነው የሚያደሉ። እኮ እሱ ነው እኮ የምልህ። እነዚህ ሰዎች ሳይፈለጉ ፕሮፌሰር እነዚህ አለማየሁም በቅርብ የጻፈው አርቲክል አለ። የአሜሪካ በግልጽ የታወቀ ነው አቋሟ፣ ዘላቂ ጥቅም እንጂ ዘላቂ ጓደኛ የላትም። ጉልበት እስካለው ድረስ ከማንም ጋር ትሰራለች። ጉልበቱ ደከም ሲል ትክክል ደግሞ ገደል ግባ ብለው ዞር ትላለች። እና ወያኔንም በቅርብ ቀን ገደል ግባ እንደምትለው ምንም ጥያቄ የለውም እሱ ነው የማይቀር ነገር የሚሉ። ነው፣ የማይቀር ስለዚህ ነገር ነው። እንዳልከው ምናልባት የወልቃይትን ዘር ማጽዳት፣ የእስረኞችን መቃጠል በአግባቡ ለተባበሩት መንግስታት ስላልቀረበ ሊሆን ይችላል። በሚዲያዎችም በነገር በተለያዩ ላይ አንድ ነገር ዜናዎች ላይ አስታወስከኝ። አሁን ያልታየ አንድ ነገር አስታወስከኝ። ምንድን ነው ሁል ጊዜ ከሶስት ዓመት በፊት ይመስለኛል፣ ይህም ከሶስት ዓመት በሶስት ዓመት ተኩል በፊት አካባቢ አንድ የሆነ አርቲክል ግን ጽፌ ነበረ። ምንድን ነው ወያኔ ምንም አድርግ ምን በፍጹም የራሱን ሕግ እንኳን የማያከብር መንግስት ነው ባይ ድርጅት ወይም ትርክም የወንበዴዎች ትርክም መሆኑን እንታየው። እዚህ ጋር የራሱን ሕግ ተጠቅመ ስትጠይቀውም አይፈጽም። ስለዚህ ሕዝቡ ሕጉ እንደማይሰራ ደጋግሞ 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 ሞክሮ ህጉ እንደማይሰራ ሲያረጋግጥ በቃ ሌላ አማራጭ አይኖርም። ሀይል አማራጭ ሀይል አማራጭ እንደዚህ የማይቀር ነገር ነው የሚሆነው እና በጣም ጥሩ። እንግዲህ አሁን ሰሞኑን እያየን ያለ ነው ይሄ ነው ሀይል አማራጭ የሚሆንበት ጉዳይ። ሀይል አማራጭ በሚሆንበት ጊዜ ደግሞ ምንም ማድረግ ምንም አፈና ብትጠቀም ያንን ሀይል ከመነሳት ልታግደው አትችልም። ይሄ የማይቀር ነገር ነው። ምንም ጥያቄ የለውም። እንግዲህ ሀገር ውስጥ ያለው ወጣት ከወልቃይት ህዝብ ጎን መቆም አለበት። ይሄ ትክክል በትክክል ሁሉም የጋምቤላ ተቃዋሚዎችም ሁሉም አሁን በአንድ ላይ በአንድነት መቆም መቻል የሁላችን አለበት። ጠላት የሆነውን ቲፒኤልኤፍን ማስወገድ አለብን በሚለው ስምምነት ላይ እየተደረሰ ነው። ኦሮሞን እየጨፈጨፈ ነው። ምንም ያልጨፈጨፈው የለም። ምንም ማንንም ያልጨፈጨፈው የለም። ስለዚህ ሁሉም ተባብሮ አንድ ላይ በቃ ማለትና የሁሉም እኩል የሆነች የሁሉም ሰብአዊ መብት የተከበረባት ዲሞክራሲ የነገሰባት ለአፍሪካ አርያ የምትሆን እየተረጋጋች ለዓለም ምሳሌ ልትሆን የምትችል ጥሩ ኢትዮጵያ ወደ መፍጠር መኬድ መቻል አለበት። ወያኔ ትክክል መነቀል አለበት ነው እውነት ማጠቃለያው። ነው የተለየ አለ? ማጠቃለያ ካለ አጠቃለን አንጨርስ። ያልከው ይስማማኛል፣ በጥቅሉ ይስማማኛል። ግን አሁንም በድጋሚ እኔ ለማንኛውም አይቻልም የሚል ጨለምተኛ አመለካከት ያለው ካል ምናልባት እዚህ በዲያስፖራውም ለሚኖረው የሚሆን በሀገር ውስጥም ለሚኖረው ይሄ ወያኔ በፍጹም ማሸነፍ ወይም ጥሶ መውጣት አይቻልም የሚል አመለካከት ሀሳብ ያለው ካለ እኔ መልእክት ለዛ ይሄ ሀሳብ በልባቸው ለሚያስቡ ሰዎች የማይቻል ነገር የለም። እንግዲህ ራሱ በጽሁፉ እንደገለጸው ይሄ ትንሽ ድርጅት ነች፣ ግን ትንሽ ድርጅት እስከ አዲስ አበባ ድረስ ደርሰው መልእክታቸውን ማስተላለፍ የሚችሉ በዚህ አፈር ሁሉን ነገር አድርገው ተቋቁመው ርትርት አድርገው መሄድ ከቻሉ ምን የማይቻል ሁኔታ ነው? ስለዚህ ብዙ ነገር ማድረግ ይቻላል። ዋናው መግባባት፣ ልዩነታችንን ማጥበብ መሞከር፣ አለበለዚያም ደግሞ ልዩነትን እንዳለ በቃ ሰው እኮ ሲፈጠር የተለያየ ነው። በሀሳብ አንድ ላንሆን እንችላለን። ያንን ልዩነት እንዳለ ይዞ በሚያግባቡን ላይ ተግባብተን አንድ ሆነን ትግሉን መቀላቀል ያስፈልገናል ነው። ከዛ በተጨማሪ ወያኔ በመከፋፈል የሚያደርገውን የቆየ ስልት በንቃት በመከታተል ፊት እንዳንሰጥና ወደ ትግሉ እንድንገባና የወያኔን ውድቀት እንድናፋጥን ነው መልዕክቴ። በጣም አመሰግናለሁ አቶ ይሄ ነው። የዛሬውን ውይይት እዚህ ጋር ጨርሰናል። አመሰግናለሁ። እኔም በጣም አመሰግናለሁ።